ሰላም ወደ አዲስ ፋክት ቤተሰቦች ያምሌ 28 2012 ዓ.ም ተምረት ለተይ ዜናዎችን ይዘን መተናል በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን አብራችሁ ኢትዮጵያ በኮሮና ቫይረስ ተጠቂዎች ቁጥር ከአፍሪካ እንዲሁም ከዓለም የምትገኝበትን ደረጃ በተመለከተም ያገኘነውን መረጃ አንደጋ ከቀናት በፊት ያተወልደቱ ጤና ከፍተኛ ስጋት ውስጥ ነው መንግስት ለሚፈጠረው ነገር አላፊነት መውሰድ ይኖርበታል ሲል መንግስትን ተጠያቂ አድርጎ የነበረው ኢዴፓ ለምርጫ ቦርድና ለሰባይ መብት ኮሚሽን አዲስ ደብዳቤ ጽፏል። በደብዳቤው ምን እንዳለ ምን ነግራችሁ የኢዜማ ስራ አስፈጻሚና የሞያ ማህበራት ተጠሪ የሆኑት ወይዘሮ ሂሩት ክፍሌ በፍርድ ቤት በዋስ እንዲለቀቁ ቢወሰንም ፖሊስ ግን ያልተጠበቀ ውሳኔ አሳልፏል። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለማ የውቅና ሽልማት እንደተበረከተላቸው ተሰምቷል። ሽልማቱ ከማንና ለምን የሚለውን በተመለከተም ያዝኑን መረጃ እናቀብላችኋለን። የትግራይ መልሶ ማቋቋሚያ ድርጅት ይፈርት ንብረት የሆኑ የመስፍን ኢንዱስትሪያል ኢንጂነሪንግ እና የትራንስ ኢትዮጵያ በርካታ የጭነት ተሽከርካሪዎች በቁጥጥር ስር ይዋሉ ነው መባሉን ተከትሎ ለምን ምን ያክል ተሽከርካሪዎችስ በቁጥጥር ስር ዋሉ የሚለውን በዝርዝር የምንነግራችሁ ይሆናል። የፌደራል ፖሊስ ወንጀል ምርመራ ቢሮ የምርመራ ቡድን በአቶ በቀለ ገርባ ላይ ሲያካሄድ የነበረውን የምርመራ ስራ ማጠናቀቁን ስለማሳወቁ እንዲሁም በዝርዝራችን ከምንመለከተው ርዕሰ ጉዳይ አንዱ ነው። ታዳሚያን ከላይ ሰማችኋቸውን እንዲሁም ሌሎች አጫጭር ዜናዎችን በዝርዝር እንመለከታለን አብራችሁ ኢትዮጵያ በኮሮና ተጠቂዎች ከአፍሪካ 7ኛ ላይ ስትገኝ ከዓለም ደግሞ 68ኛ ላይ ተቀምጣለች። በኢትዮጵያ ከቅርብ ጊዜያት በኋላ የኮሮና ቫይረስ ስርጭት እና የሟቾች ቁጥር በከፍተኛ ሁኔታ እየጨመረ ይገኛል። እስካሁን ድረስ ሀገሪቷ ከ444000 በላይ ዜጎችን የመረመረች ሲሆን 19289 ሰዎች ደግሞ ቫይረሱ ተገኝቶባቸዋል። ከነዚህ መካከለም 7900 ያክሉ ያገገሙ ሲሆን 11000 የሚሆኑ ዜጎች ደግሞ ከቫይረሱ እንዲያገግሙ ክትትል እየተደረገላቸው ይገኛል። በኢትዮጵያ እስካሁን ድረስ 336 ዜጎች ህይወታቸው ሲያልፍ በ53 ሰዎች ደግሞ በጽኑ ህሙማን ክፍል እንደሚገኙ ነው መረጃዎች የሚያሳዩት። ከአጉሪቱ ደቡብ አፍሪካ በቀዳሚነት የምትገኝ ሲሆን ከ500000 በላይ የሚሆኑ ዜጎቿ በቫይረሱ ሲያዙ ከ8500 በላይ የሚሆኑት ደግሞ ህይወታቸው አልፏል። ግብጽ ከአፍሪካ በሁለተኛ ደረጃ በቫይረሱ የተጠቁ ዜጎች የሚገኙባት ሀገር ስትሆን 94000 ዜጎች በቫይረሱ ተይዘዋል። እንዲሁም 4800 ያክል ዜጎቿ ደግሞ ለህልፈት ተዳርገዋል። በዓለማችን ደግሞ የበሽታውን ስርጭት መቆጣጠር ተስኗታል የተባለችው አሜሪካ ከ4 ሚሊዮን በላይ ዜጎቿ በቫይረሱ ሲያዙ በ159000 ያክል ዜጎች ደግሞ ህይወታቸውን አጥተዋል። ሀገሪቷ ከዓለም በተጠቂዎች ቁጥርም በቀዳሚነት እየመራች ነው የምትገኘው። ብራዚል ከዓለም ተከታዩን ደረጃ ስትይዝ 2.7 ሚሊዮን የሚጠጋ ህዝቧ በቫይረሱ ሲያዝ ከ94000 በላይ የሚሆኑ ዜጎች ደግሞ ህይወታቸው አልፏል። በአጠቃላይ በዓለም አቀፍ ደረጃ እስካሁን ድረስ 18 ሚሊዮን የሚጠጋ ህዝብ በቫይረሱ ሲያዝ ወደ 698000 ያክል ዜጎች ህይወታቸው አልፏል። ኢዴፓ ለብሔራዊ ምርጫ ቦርድና ለሰባይ መብት ኮሚሽን በላከው ደብዳቤ አቶ ልደቱ አያሌው የአስምና የልብ ህመም እንዳለባቸው በመግለጽ ፍጹም ለጤናቸው አስጊ በሆነ ሁኔታ በቢሾፍቱ እስር ቤት ውስጥ መታሰራቸውን አስታውቋል። ኢዴፓ የአቶ ልደቱ መርማሪን ጨምሮ 5 ፖሊሶች በእስር ቤቱ በኮሮና ቫይረስ መያዛቸውን አቶ ልደቱ ራሳቸው አረጋግጠውልኛል ብሏል። ይህ ሁኔታ ከአቶ ልደቱ የጤና ሁኔታ አንጻር ለኮቪድ-19 ይበልጥ ተጋላጭ የሚያደርጋቸው ቢሆንም ምንም አይነት ጥንቃቄ በማይደረግበት እስር ቤት ውስጥ አሁንም እንዲታሰሩ በመደረጉ ህይወታቸው አደጋ ውስጥ ወድቋልም ሲል አስታውቋል። ፓርቲው ከተመሰረተበት ጊዜ ጀምሮ ከሰላማዊ ትግል መስመር ውጪ ለአንድም ቀን ተንቀሳቅሶ እንደማያውቅና በአመፅና በነውጥ ዘላቂ የሆነ ዲሞክራሲያዊ ስርዓት ይገነባል ብሎ እንደማያምንም በደብዳቤው ገልጿል። ነገር ግን መንግስት በህግ ማስከበር ስም ከሁከትና ብጥብጥ ጋር ግንኙነት የሌለውን የተለየ ሀሳብ በማራመዱ የፓርቲውን የብሔራዊ ምክር ቤት አባል አቶ ልደቱ አያሌውን በግፍ አስሮታል ነው ያለው። የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ወንጀል ችሎት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ ብሔራዊ ስራ አስፈጻሚና የሙያ ማህበራት ተጠሪ ሂሩት ክፍሌ በዋስትና እንዲፈቱ ፍርድ ቤት የሰጠውን ውሳኔ ፖሊስ አልቀበልም ማለቱን ዜማ አስታወቀ። ፍርድ ቤቱ ያሳለፈውን የዋስትና ውሳኔ ትእዛዝ የዜማ ጠበቃ ሂሩት ታስረው ወደሚገኙበት የአዲስ አበባ ፖሊስ ኮሚሽን ይዘው ሄዱ ቢሆንም ፖሊስ የትእዛዙ ወረቀቱን ለመቀበል ፈቃደኛ አልሆነም ብለዋል። ፖሊስ በሂሩት ክፍሌ ዋስትና ጉዳይ ላይ ይግባኝ ለመጠየቅ ልደታ የፌደራል ከፍተኛ ፍርድ ቤት ይዟቸው መሄዱንም ከዜማ የተገኘ መረጃ ያሳያል። ኢንጂነር ታከለማ የውቅና ሽልማት ተበረከተላቸው። የአዲስ አበባ ከተማ ምክር ቤት ኢንጂነር ታከለማ ከመሃል ከተማ ኗሪ ጀምሮ
አዋሳኝ ቦታ ለሚገኙ አርሶ አደሮች ድረስ የባለቤትነት ስሜት በመፍጠር የከተማዋ እድገት ሁሉንም ያካተተ እንዲሆን በማድረግ በኩል ባለፉት ሁለት ዓመታት ላደረጉት ስኬታማ ስራ አዲስ አበባ ከተማ ምክር ቤት የውቅና ሽልማት አበርክቶላቸዋል። አስተዋሻተው ለዘመናት የተዘነጉ የማህበረሰብ ክፍሎችን ማዕከል ያደረጉ ስራዎችን በመስራት የከተማዋን ታሪካዊና የቱሪዝም መስህብነት የሚያጎሉ እንዲሁም ኢኮኖሚያዊ ሚና ያላቸው ታላላቅ ፕሮጀክቶችን ማስጀመራቸውም በከተማዋ ለሚገኙ ተማሪዎች ምግብ፣ የትምህርት ቁሳቁስና ዩኒፎርም እንዲቀርብ አመራር መስጠታቸው ለሽልማቱ ምክንያትነት ተጠቅሷል። የትግራይ መልሶ ማቋቋሚያ ድርጅት ይፈርት ንብረት የሆኑት የመስፈን ኢንዱስትሪያል ኢንጂነሪንግ እና የትራንስ ኢትዮጵያ በርካታ የጭነት ተሽከርካሪዎች በቁጥጥር ስር ይዋሉ መሆኑ ተገለጸ። ተሽከርካሪዎቹ በውድቅ ተለሊት ንብረት ጭነው ወደ ትግራይ በማሸሽ ላይ ሳሉ እንደተያዙ የፌደራል ፖሊስ ምንጮች ይነግሩኛል ሲል ኢሳት ዘግቧል። በቅርቡ የፌደራል መንግስት በህገወጥ እንቅስቃሴ ላይ ናቸው ያላቸውን አንዳንድ የይፈርት ቢሮዎች እርምጃ መውሰዱን ተከትሎ በተለያዩ የአገሪቱ አካባቢዎች በዘረፋ ሀብት ያከማቹ የይፈርት ድርጅቶች ንብረት በማሸሽ ላይ መሆናቸውን እንደተደረሰበት ከፌደራል ፖሊስ የተገኘ መረጃ እንደሚያመላክት ነው በዘገባው የተካተተው። ባለፈው ሳምንት ከመሃል ሀገር ወደ ትግራይ ሲጓጓዙ የነበሩ ሰባት ግዙፍ የጭነት ተሽከርካሪዎች ወልዲያ ላይ መያዛቸውም ታውቋል። ተሽከርካሪዎቹ ጨለማን ተገና አድርገው ቡና ጭነው በመጓዝ ላይ እንደነበሩም ለማወቅ ተችሏል። ፌደራል ፖሊስ እርምጃ እየወሰደ ያለው በይፈርት ድርጅቶች ላይ ሲሆን በተለይ የሀገርን ሀብት እየሰበሰቡ ወደ ትግራይ ለማከማቸት የተጀመረውን ድብቅ እንቅስቃሴ ለማስቆም መሆኑንም ዘገባው ያትታል። ህጋዊ በሆነ መልኩ ሀብትና ንብረት ባፈሩ የትግራይ ተወላጆች ላይ እርምጃ እየተወሰደ እንደሆነ ተደርጎ የሚነገረው የሐሰት መረጃ በመሆኑ ህብረተሰቡ ጥንቃቄ እንዲያደርግ ጥሪ ቀርቧል። በድብቅ ሀብት እያጓጓዙ ያሉት የይፈርት ድርጅቶች ላይ እርምጃ ተጠናክሮ እንደሚቀጥልም ከፌደራል ፖሊስ ምንጮች ያገኙት መረጃ ያመላክታል ይላል የኢሳት ዘገባ። በአባይና ተከዜ ወንዝ ተፋሰስ ስር ባሉ አካባቢዎች ድንገተኛ የጎርፍ አደጋ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ ኤጀንሲ አስጠነቀቀ። ኤጀንሲው የዘንድሮ የክረምት ወቅት ከወትሮው ለየት ባለ መልኩ የአየር ንብረቱ መለወጡን ገልጾ የሆነው በበጋ ወራት ጊዜ ከፍተኛ መጠን ያለው ዝናብ ዘንቦ ስለነበር እንደሆነም ተገልጿል። ሌላኛው ለክረምት ዝናብ መጠን መጨመር በምክንያትነት የቀረበው ዝናብ አመንጭ የሆኑ ክስተቶች መጨመሩ እንደሆነ ኤጀንሲው አስታውቋል። በኤጀንሲው የአየር ትንበያ ባለሙያ የሆኑት አቶ ታምሩ ከበደ ለኢትዮ ኤፍኤም እንዳሉት በቀጣዮቹ ቀናት በአባይና ተከዜ ወንዝ ተፋሰስ ስር ባሉ አካባቢዎች ድንገተኛ የጎርፍ አደጋ ሊከሰት ይችላል ብለዋል። በመሆኑም በተፋሰሱ ስር ያሉ ነዋሪዎች ራሳቸውንና ንብረታቸውን ከጎርፍ እንዲጠብቁ ኤጀንሲው አሳስቧል። አስጊ የሆኑ የአየር ትንበያዎችን ተከትሎ ሊመጣ የሚችለውን የጎርፍ አደጋ በተለይ ደግሞ በወንዝ ዳርቻዎች ላይ የሰፈሩ የህብረተሰብ ክፍሎች አስፈላጊውን ቅድመ ጥንቃቄ ማድረግ አለባቸው ሲሉ ባለሙያው አሳስበዋል። በህዳሴ ግድብ ላይ የሚደረገው ድርድር በባለሙያዎች ደረጃ እንደሚቀጥል ተገለጸ። የኢፌሪ ውሃ መስኖና ኤነርጂ ሚኒስትር በኢትዮጵያ ግብጽና ሱዳን ውሃ ሀብት ሚኒስትሮች መካከል በታላቁ የኢትዮጵያ ህዳሴ ግድብ ላይ በአፍሪካ ህብረት ማዕቀፍ የሚያደርጉት የሶስትዮሽ ድርድር በቪዲዮ ኮንፈረንስ አማካኝነት መቀጠሉን አስታወቀ። ሐምሌ 20 ቀን 2012 ዓ.ም ተጀምሮ የነበረው ድርድር በሱዳን ጥያቄ መሰረት ለአንድ ሳምንት ተራዝሞ እንደነበር ሚኒስትሩ አመልክቷል። የዛሬው ስብሰባ ታዛቢዎችና የአፍሪካ ህብረት የሚሰይሟቸው ባለሙያዎች የሚሳተፉበት መሆኑም ታውቋል። የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ ሁሉንም ተጠቃሚ በሚያደርግ መልኩ ሂደቱን በብቃት ለመወጣት ያላትን ቁርጠኝነት ገልጸው ድርድሩ በአፍሪካ ህብረት አማካኝነት ከተጀመረ ወዲህ ያለውን ሁኔታ አብራርተዋል። የሶስቱ ሀገራት መንግስታት መሪዎች የህዳሴ ግድብ አሞላል ብሎም በግድቡ ላይ የሚደረጉ ድርድሮች የሚመለከቱ አጠቃላይ ጉዳዮች ጋር በተያያዘ በፍጥነት ወደ ስምምነት ይደርሳሉ የሚል እምነት ያላቸው መሆኑንም ገልጸዋል። የሶስቱ ሀገራት ሚኒስትሮች የሶስትዮሽ ድርድር አካሄድ ላይ መስማማታቸውንም ጠቅሰዋል። በዚህም መሰረት ድርድሩ ለቀጣዮቹ ሁለት ሳምንታት በሶስቱ ሀገራት ሚኒስትሮች ከስብሰባው ጋር በተያያዘ ድርሻ ባላቸው ባለሙያዎችና ሌሎች ባለሙያዎችና ታዛቢዎች አማካኝነት የሚቀጥል መሆኑንም አመልክተዋል። በቀጣዮቹ ሁለት ቀናትም በድርድሩ ላይ ድርሻ ያላቸው ባለሙያዎች ቁልፍ ጉዳዮች ላይ በማተኮር እንደሚደራደሩ ተጠቅሷል። የፌደራል ስነ ምግባርና ጸረ ሙስና ኮሚሽን በ2013 በጀት ዓመት የሁሉንም መንግስት ሰራተኞች ሀብት ሊመዘግብ መሆኑን አስታወቀ። ሀብት ማሳወቅና ማስመዝገብ የመንግስት አሰራርን በግልጸኝነትና በተጠያቂነት ላይ ለመመስረት፣ ሙስና ብልሹ አሰራርን ለመከላከል፣ እንዲሁም የመንግስት የስራ ኃላፊነትና የግል ጥቅም ሳይቀላቀሉ በየራሳቸው መንገድ የሚመሩበትን ግልጽ ስርዓት በመዘርጋት ሊፈጠር የሚችለውን የጥቅም ግጭት ለማስወገድ ይረዳል ተብሏል። ስለሆነም የሁሉም የመንግስት ሰራተኞች ሀብት መመዝገብ ያስፈለገበት ዋነኛ ምክንያት እያደገ ከመጣው የመንግስት በጀት ሀገራዊ እድገት
እድገት ጋር የተመጣጠነ የጸረ ሙስና ትግል ማድረግ አስፈላጊ ሆኖ በመገኘቱ መሆኑንም ተመልክቷል። ከዚህ በተጨማሪም ኮሚሽኑ በሀብት ምዝገባው ዘርፍ ልምድ እየቀሰሙና አቅሙን እያሳደገ በመምጣቱ የሀብት ምዝገባው ስራ በተሟላ መንገድ ማስኬድ አስፈላጊ ሆኖ በመገኘቱ መሆኑንም ነው የተገለጸው። ለዚህ ደግሞ የሀብት ምዝገባ ስራ ዋነኛ ከሚባሉት የሙስናና ብልሹ አሰራር መከላከያ መንገዶች ውስጥ አንዱ ነው ተብሏል። ስለሆነም ኮሚሽኑ ከ2013 በጀት ዓመት ጀምሮ ቀደም ሲል ሲመዘግብ ከነበረው የተሿሚዎችና የህዝብ ተመራጮች በተጨማሪ የሁሉንም መንግስት ሰራተኞች ሀብት ለመመዝገብ ቅድመ ዝግጅት ማጠናቀቁም ተገልጿል። የምዝገባውን ስርዓት የሚያስተባብርና የሚያስፈጽም ደግሞ በየተቋሙ የተሰየሙ የስነ ምግባር መኮንኖች ሲሆኑ የእያንዳንዱ መንግስት ሰራተኛ ሀብት ምዝገባ የሚከናወነው ሰራተኛው በሚሰራበት ተቋም መሆኑን ነው የተገለጸው። ይህንንም ስራ ለማከናወን የሚያስችል ስልጠናም ከሐምሌ 14 እስከ 18 2012 ዓ.ም ለ213 የስነ ምግባር መኮንኖች መሰጠቱም ተገልጿል። ከዚህም ባለፈ የሀብት ምዝገባውን ስራ ይበልጥ የተሳለጠ ለማድረግ የስራ ዋስትና በማረጋገጥ የህግ ማዕቀፎች በማዘጋጀት እንዲሁም የሀብት ምዝገባ ስራውን በቴክኖሎጂ በማስደገፍ የሚሰራ ይሆናልም ነው የተባለው። ኮሚሽኑ የሀብት ምዝገባ ስራ ከጀመረበት ከ2004 ዓ.ም ጀምሮ የ220,000 ተሿሚዎች የህዝብ ተመራጮችና የተወሰኑ የመንግስት ሰራተኞችን ሀብት መመዝገቡን ከፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የተገኘ መረጃ ያመለክታል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። ኢትዮጵያ ከጎረቤት ሀገሮች ጋር ያላትን ግንኙነት ማጎልበትና ዘላቂ ሰላምን ማረጋገጥ የሚቀጥሉት 10 ዓመታት ዋነኛ ግቧ መሆኑን የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ገለጹ። በውጭ ግንኙነት ዘርፍ የሚቀጥሉት 10 ዓመታት መሪ እቅድ ላይ ውይይት ተካሂዷል። ፕላን ለልማት ኮሚሽን ባዘጋጀው ውይይት ላይ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸውን ጨምሮ የሚኒስትሩ ከፍተኛ የስራ ኃላፊዎችና ባለሙያዎች ተሳትፈዋል። ሚኒስትሩ ኢትዮጵያ በቀጠናው በአህጉርና በዓለም ደረጃ የሚኖራት ግንኙነት ላይ ማብራሪያ ሰጥቷል። በዚህም በቀጣዮቹ ዓመታት ሀገሪቱ በአፍሪካ ቀንድ አካባቢ ዘላቂ ሰላምን ማረጋገጥና ኢኮኖሚያዊ ትስስር ማጠናከር መሰረት ተደርጓል። በአፍሪካ ቀንድ ዘላቂ ሰላምና የጋራ ብልጽግና ሊመጣ የሚችለው አጎራባች ሀገራት ወንድማማች ግንኙነት ሲፈጥሩ ነው ያሉት አቶ ገዱ ኢትዮጵያን በመደጋገፍ ላይ የተመሰረተ ሚናዋን ትወጣለች ብለዋል። ሀገራዊ ገጽታን መገንባት ከሚመለከታቸው አካላት ጋር በመሆን እንደሚከናወንም ከሀገሮቹ ጋር የሚኖረው አጋርነት ለማስፋት እንደሚሰራም አስታውቋል። በዜጋ ተኮር ዲፕሎማሲ መስክም የዜጎችን መብትና ክብር ማስጠበቅ በትኩረት የሚሰራበት ጉዳይ መሆኑን ያስረዱት ሚኒስትሩ የውጭ ኢንቨስትመንት መሳብ፣ የገበያ መዳረሻዎችን ማሳደግና የዳይስ ዲያስፖራውን ተሳትፎ ተጠቃሚነት መጠናከር ከግቦቹ መካከል መሆናቸውንም አንስተዋል ሲል ኢዜአ ዘግቧል። በአቶ በቀለ ገርባ ላይ ሲካሄድ የነበረውን የምርመራ ስራ ማጠናቀቁን የፌዴራል ፖሊስ ወንጀል ምርመራ ቢሮ የምርመራ ቡድን አስታወቀም። የፌዴራል ፖሊስ ወንጀል ምርመራ ቢሮ የምርመራ ቡድን በአቶ በቀለ ገርባ ላይ ሲያካሄድ የነበረውን የምርመራ ስራ ማጠናቀቁን አስታወቀም። ምርመራው መጠናቀቁን ተከትሎ እስካሁን ሲታይ የነበረው የጊዜ ቀጠሮ የምርመራ ሰነድ ተዘግቶ አዲስ ወደ ተከፈተው ቀዳሚ ምርመራ እንዲዛወርለት ጠይቋል። የቀዳሚ ምርመራ ችሎት የሚባለው አቃቤ ሕግ የምርመራ መዝገቡን ከፖሊስ ተቀብሎ ተጠርጣሪው ላይ የተደረገው ምርመራ ተአማኒ መሆኑን ሲያረጋግጥ የማስረጃ ጥበቃ ለማድረግ የሚከተለው ስርዓት ነው። በዚህ መሰረት ህጉን ተከትሎ የቀዳሚ ምርመራ ፋይል በፌዴራል የመጀመሪያ ደረጃ አራዳ ምድብ ያስከፈተ በመሆኑ የጊዜ ቀጠሮ ሲመለከት የነበረው ችሎት መዝገቡን ዘግቶ ወደ ቀዳሚ ምርመራ ችሎት እንዲመራው የምርመራ ቡድኑና አቃቤ ህግ ጠይቋል። የምርመራ ቡድኑ በአቶ በቀለ ገርባ በተሰጠው ጊዜ የተለያዩ የምርመራ ስራዎች ማከናወኑንም ለአራዳ ምድብ ችሎት አስታውቋል። በዚህም በአዲስ አበባ ከተማና አካባቢዋ እንዲሁም በሻሸመኔ ሰኔ 23 እና 24 ቀን 2012 ዓ.ም በነበረው ብጥብጥ የደረሰውን ውድመት አስመልክቶ የትራንስፖርት ሚኒስቴር ዘርፉን የተመለከተ 45 ገጽ ያካተተ ማስረጃ ማቅረቡንም ጠቅሷል። ተጠርጣሪው የአርቲስት አጫሉ ሁንዴሳ አስክሬንን በአስገዳጅ መልኩ ወደ አዲስ አበባ ተመልሶ 10 ቀናት በማስለቀስ የሚኒሊክ ሐውልት ማፍረስና ቤተ መንግስቱን መቆጣጠር ይቻላል የሚል ትዕዛዝ መስጠቱንም በማስረጃ ማረጋገጡን ፖሊስ ገልጿል ሲል ኢቢሲ ዘግቧል።